بسم الله وولد ومنفس قدوس أهدو أملاك آمين. كور دكتور درس عيلو يبار دار كتما كنتيبا كور أتو باجي ألباتشو يبار دار كتما مكتل كنتيبا كور أتو أسما مو موغس يبار دار كتما استرادر يتنا ممريا علافي كور أتو توابا أمني يأزي تيودروس كتلة كتما سراس فسامي كور ملاك سلام إفريم ملوالم يبار دارا غرسو كت وانا سراس كاج كوران يا غرسو كتو ييما مريا لافيوش كوران يقداماتنا يا دوارات أستداداريوش كوران لقاون تبيدة كريستيان يتكبراتشو أباتوشينا ناتوشي وندموشينا هتوشي باتك علي إغزاير بچرنتو يتراتشونا يمرتاتشو بزيو بتالاقو بحر تمكت لزيوم بكردوس مصعف سمو بتمزقبو كاراتو أفلاقات عندو بانو بغيون ونز الزوريا يتغنياتشو بمولو اندامنا عبدراتشو اندامنا عرفداتشو እንዴት ሰነበታችሁ? አምላካችን እግዚአብሔር በልዩ ጥበቃው ጠብቆ በልዩ መግቦቱ መግቦ እኛ ከማናውቀው እሱ ከሚያውቀው ከልዩ ልዩ ፈተናም ሰውሮ እነሆ በቸርነቱ ለብርሃነ ጥምቀቱ ስላደረሰን ክብርና ምስጋና ለአንተ ይሁን ብለን ሞቅ ደመቅ አድርገን እግዚአብሔርን እናመሰግናለን። አዎ አሁንም እናመስግነው የጠበቀን የመገበን የጠራን ለበረከት ለክብር የመረጠንን እግዚአብሔርን አሁንም ከልብ እናመስግነው። ተገቢ ነውና ከዎች እንማር ርዩ ከማያት እግዚኦ ርዩ ከማያት ወፈሩ ደንገጽ ወቀለያተ ማያት ወደም ጸማያት ይሆም ከውሆች እንማር ውሃዎች አዩ የሚወርደው ውሃ አይናን ነው እንደ መጽሐፍ ቅዱስ ትምህርት ማንነው ያዩት ቅዱስ ዳዊት በመንፈሰ ትንቢት ተቃይቶ የራቀውን አቅርቦ የረቀቀውን አጉልቶ የነቢያት ትንቢት ሲፈጸም የዘመኑ ፍጻሜ ሲደርስ ከሰማየ ሰማያት አምላካችንና መድኃኒታችን ኢየሱስ ክርስቶስ ወርዶ ከቅድስተ ቅዱሳን ከድንግል ማርያም ሲወለድ ውሆች አይናማ ሆነው ፈጣሪያቸውን ከሰው የተሰወረውን ወደ ወገኖቹ መጣ ወገኖቹ አልተቀበሉትም ያሉ ይሰማሉ ማስተዋል አላቸው የተባሉት ወገኖቹ አንቀበልም አናምንም ሲሉ አይናቸው ሲጋረድ ወዎች ወይማው አይናማ ሆኖ አይናማዎቹ ነው አምላካችን መድኃኒታችን ኢየሱስ ክርስቶስን አምላክነቱን ሰው አምላክ መሆኑን አምላክ ሰው መሆኑን አልጫውን ዓለም ለማጣፈጥ የመጣ መሆኑን ከእግዚአብሔር የተለየውንና የራቀውን ትውልድ የሱ ለማድረግ ወደዚህ ዓለም መምጣቱን ቃል ሥጋ መሆኑን አይተው መሰከሩ። ርዩ ከማያት እግዚኦ አቤቱ ውሃዎች አዩ ርዩ ከማያት ወፈሩ ውሃዎች አይተውም ዝም አይደለም ያሉት ፈሩ ተንቀጠቀጡ የጥልቆች ምንጮች ሁሉ ደነገጡ ነው የሚለው። ከዚህ እንማር ነው ስለ ባለ ጥምቀቱ ሁልጊዜም የምንማረውና የተለመደ ነው። ስለ ዮሐንስ መንገድ ጠራጊነት ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ ትህትና በባሪያው እጅ ስለ መጠመቁ በባህሩ ላይ ስለ ተፈጸመው ድንቅ ሥራ አብ ምስክርነቱን ሲሰጥ የማወደው የማወልደው ልጄ ይህ ነው ሲል መንፈስ ቅዱስን በርግባ አምሳል ሲያርፍበት ሁሉም
የነቢያት ትንቢት ሲፈጸም እናያለን። በዚህ ነገር ሁሉ ውሃዎች የራሳቸውን ስራ ሰርተዋል፣ እንድንማርም መምህራን ሆነዋል። እግዚአብሔርን መፍራት እንድንማር ማለት ነው። እግዚአብሔርን መፍራት፣ ለእግዚአብሔር መገዛት፣ ለእግዚአብሔር ራስን ዝቅ ማድረግ ከዮሐንስ ትህትናን አምላኬን እንዴት አድርጌን ያጠምቃለሁ? አንተስ ወደ እኔ እንዴት ትመጣለህ? እኔ ወደ አንተ መምጣት ይገባኛል እንጂ አንተ ብስ እንዴት እኔ ያጠምቃለሁ? አንተ እኔን ታጠምቀኛለህ እንጂ እያለ ፍጡርነቱን ደካማነቱን ሲናገር፣ አምላካችን ኢየሱስ ክርስቶስ ደግሞ ሁሉን ቻይ፣ በጥምቀቱ የሚያገኘው አንዳች ነገር የለም። ጸጋን ያገኘን እኛ ነን፣ ልጅነትን ያገኘን እኛ ነን እንጂ በመጠመቁ ባለመጠመቁ የሚጎልበት የሚያገኘው አንዳች ነገር የለም። ግን ጥምቀትን ባርኮ ልጅነትን ለእኛ ለመስጠት ስለፈለገ ይህንን ሁሉ ሲያደርግ ውሃዎች ትልቅ ምስክርነት ሰጥተውናል። ዛሬ ለመሆኑ እግዚአብሔርን የሚፈራ ትውልድ አለን? እንዲህ ምነካህ፣ እንዲህ አይነት ጥያቄ ለምን አቀረብክ ሳትሉኝ አትቀሩ። እግዚአብሔርን ስለፈራ ነው፣ ስለምንወደው፣ ስለምናከብረው፣ ገዣችን ፈጣሪያችን ስለምንለው ምኮረው ከዚህ የተገኘን። አዳራችንንም በብርዱ አሁንም በጠዋቱ እግዚአብሔርን ባንፈራ፣ እግዚአብሔርን ባናከብር፣ ለእግዚአብሔር ባንገዛ እንደዚህ እንሰባሰብ ነበርን የሚል መልስ እንደሚኖራችሁ እርግጠኛ ነኝ። ግን ይሄ ብቻውን በቂ ነው ወይ? እግዚአብሔርን መፍራት ማለት ተሰባስቦ በአንድነት መዘመር መጸለይ ብቻ አይደለም። እግዚአብሔር የሚጠላውን ነገር ሁሉ መጥላት። እግዚአብሔር ጥላቻን እጅግ ይጠላል። ሐሰትን እግዚአብሔር እጅግ ይጠላል። አላስፈላጊ ድፍረትን እግዚአብሔር እጅግ ይጠላል። በወንድማማቾች መካከል አለመግባባትን፣ ቂም በቀልን፣ ደም ማፍሰስን እግዚአብሔር እጅግ ይጸየፋል። እግዚአብሔር ፍቅር ነው። ሁሉም በፍቅር ሆነው እንዲገዙለት፣ ሁሉም በፍቅር በአንድነት ሆነው እንዲያመልኩት ፈቃዱ ነው። ውሃዎች ፈሩ ስንል ይፈልጠናል ብለው አይደለም፣ ይቆርጠናል ብለው አይደለም፣ ያጠፋናል ብለው አይደለም፣ ከተፈጥሯችን ውጭ ያደርገናል ብለው አይደለም። ፍርሃታቸው ስለ አምላክነቱ ነው። በተፈጥሮ ውሃ እሳትን ያጠፋል እንጂ እሳት ውሃውን አያጠፋም አይደል? ግን አሁን እሳቱ እነሱን የሚያጠፋ ውሃ የሚያጠፋ እሳት ስለሆነ ፈርተውታል፣ አክብረውታል። ማለት ስለ አምላክነቱ መስክረዋል፣ አምላክነቱን አውቀዋል። እንደኛ አስተሳሰብ የማይናገረው ውሃ፣ እንደኛ አስተሳሰብ የማያስበው ውሃ፣ እንደኛ አስተሳሰብ ቀዳማያቱን ኃላፊያቱን አይደለም ያገኘውን ነገር እየጠራረገ ሲሞላ ይዞ የሚሄድ ሲጎል የሚጎል ሲደርቅ የሚደርቅ ውሃ አምላኩ መሆኑን ፈጣሪው መሆኑን አምኖ ሸሽቷል። ባህሩኒ ርእየት ወጎየት ወዮርዳኖስን ይገባ ድሬው፣ ባህርም አየች ሸሸች፣ ዮርዳኖስም ወደኋላ አፈገፈገ ነው የሚለው። ስለዚህ ባህር የምትሸሽለት የምትንቀጠቀጥለት፣ ውሃ የሚፈራው የሚያከብረው እግዚአብሔርን ስለሚያደርግልንና ስላደረገልን ነገር ሁሉ የእኛ ፍርሃትና አክብሮት ምን ይመስላል ነው። አንዳንዶቻችን ፈራ ነው እንኳ ብንል እንዳይኮንነን፣ ነገ ገሃነም እንዳይወረውረን፣ ወደ ሲኦል እንዳይጥለን ከሚል ከፍርሃት የመነጨ ፍቅርም አለ። ይህ አይደለም ቁም ነገሩ። እግዚአብሔር ርሩ ነው። ሰው የሚድንበትን መንገዱን ያዘጋጃል። የአንድ ሰው መሞትን አይደለም መዳንን የሚፈልግ እግዚአብሔር ነው። የአጥም ሞቱን ሳይሆን ድህነቱን ጽድቁን የሚፈልግ አምላክ ነው። በሆነ ምክንያት ፈልጎ እንደ በላየ ስም፣ በሆነ ምክንያት ፈልጎ በልዩ ልዩ ምክንያት እንዳዳናቸው የተቀደሱ እናቶች እና የተቀደሱ አባቶች እግዚአብሔር የማዳኑ ነገር አይመረመርም። ዛሬም ስለወደድ ነው አይደለም፣ ተወለደ፣ ተጠመቀ፣ ስለኛ መከራ ተቀበለ፣
موتا ترسا تسكلا موتا ترسا سمن السودون أكبرون إنجي ينيا فكر غابزوتنا ولمالتم أسدت فرن مكرياتم بزونا غري قولنا لنا سلسي فكر أجن سلم يارر قلن نغر فكر أجن سلم فترن فكر أجن سلم يسر علن إنه نسوا عير اندن تنفس يعلمنم كفية السوى ترمناتو كما ناوكو نغر هلو يسور يتبكى بزو فكر نعلو سلنيا بمسك الله سلافة سسو دمو بكا لنو الدو يقبانا لنا ودك زاوير النكرب زاري زاري بزو كريستيانو جايتا اتشو اتوكو بانجت اتشو لاي مسك الله ما تبيان كن ويسو سيقلو ميتاجو ويسي سرقو ميقلو على بالزام يعني وانا هاكيات سيسر وهاكيات مزرزر سلم مالفين عاسكك جزائري سوغورا ما استوالو نستان ما اسكالو قاد رقنا بجاتشنم چابتانا نقالي وقالي ايدن ميمانو كاهانو ميلا ايدن ولو نم ملك تتن ايه سلازي بنفارو بنودو كهاتيات راسا چنن النار قانن كهاتيات راسا چنن لجانن فكروا يجزانا يما عيبت جزي على منورون او كاننا امنا مسار مششد ما نشل موناتشنن عرقاقتن كل جزي ملا فكرون نجزالن من بركة كالن فراتاتشن سلا فكروا بكشا يوانان بفكروا لهم يتمسرت يوانان اقالي ان داي طالان بلن اللا في منا درقونا قران لر اقالي كم يتالان يقاليد كم يتتالان كلنا قاري كربن من لونا قاركوان كذا ولا دمو اغزاير كم يطالان اغزايرن كم الناس قيمو يجو سراوچننا ده كبر فطرون علنا بوردت لاي كم نكن ده كبر لاي اندنكن اغزايرن مفرات يمجمرى سرا بيون اجج يتوددن قداميا لطفف فريا اغزاير يطفن مجمرى اغزايرن مفرات تبلو ما يتصاف اغزايرن يميفراسو ررو نو እግዚአብሔርን የሚፈራሰው የዋ ነው እግዚአብሔርን የሚፈራሰው አይሰርቅም አይቀማም አይገድልም አመነዝርም እግዚአብሔርን የሚፈራሰው ወንድሙን እንደራሱ አድርጎ ይወዳል በወንድሙ ደም ተሸጋግሮ አላስፈላጊ ነገር ለማግኘት አይሞክርም እግዚአብሔርን የሚፈራሰው ችግር እንኳን ይደርስበት ለእግዚአብሔር ነገሮቹን ይሰጣል አንተ ችግሩን ፍታው አንተ መልስ ስጥ كلو اللي انت ساتي كالو اني اقم ميسني دك اماني يني بكال تنشنو مبك علم كالبه انت يبارينو تيشلال چرنت يباري سيون ده يان دان دون دمو بكال يمي اسفلقو قطعت يمي اسفلقو كونا كوناني بارد فتالي بسر كنا انا هلو نگر انت مادرد تيشلال بلو لكزاير مصبت ين اللي مادرد كواهوش ممار ኃጢአት ሲገጥመን ከኃጢአት መሸሽ ወደ እግዚአብሔር መቅረብ እግዚአብሔርን ሁልጊዜ ማየት በቀራንዮ አደባባይ የተሰቀለውን ሁልጊዜ ከፊታችን ከዓይናችን ላይ መሳል ከፊታችን ማቆም ሁልጊዜም እሱን እስከሰማነው ድረስ እና የቃሉ ታዛዦች እንሆናለን እሱን ስሙት ነው የዛሬው ትምህርት እሱን ስሙት እሱን ባንውት እሱን ተከተሉት ማንን أملاكاتنا مدانيتاتنا إيسوس كريستوس لذينو ينينا ينان تاباتو جزاير بمسمات لجزاير بمجزات بردن ين دكمن ين رعب ين طيم ين يعلمنم سواج سيوانو يعلمنم بكام ملايكتن مسلو يزي أسطو تاكونو زاري لكا انتون على يتواتشو ماتا يقومو اسكاون درسالو እንደ መላእክቱ እግዚአብሔርን ይያመሰግኑ ለእግዚአብሔር እየተገዙ በዚህ ልክ ግን ደግሞ እግዚአብሔርን መፍራትን የበለጠ ማሳደር ለፍቅሩ መገዛትን የበለጠ ብንጨምረው አንዳንድ ጊዜ ወጣ ስንል ጥላቻው ሐሜቱ ተንኮሉ ክፋቱ አጥብቆ ከኛ ቢርቅ እነሆ ያንድ ቀኑ ድካም ብቻ ምድሪቱን እግዚአብሔር እንዲባርካት ይጋብዛል ሰላም በምድሪቱ እንዲሰፍን እግዚአብሔር ያደርጋል كذي بترفع سلوى على تمكاتو انهو لجنة ياغن ينبت يا لجنة مسارات يتتعلبت ليوبا على تشنو بزو عملاك النتو
ይቅርታ አንድነቱ ሶስትነቱ የተገለጠበት ልዩ በዓላችን ነው። ለዚህም ነው ቤተክርስቲያን ለዘመናት ረጅም ዘመናት እነ ቅዱስ ያሬድ እነ አቡነ ሰላማ ሌሎችም ነገስታቱ በሙሉ ሲያከብሩ ለኛ አሸጋግረውልን እኛ ደግሞ ስናከብር የአባቶቻችንን ፈለግ ተከትለን ቤተክርስቲያን በተደጋጋሚ ስንናገር ነበርና ዛሬም ለማስታወስ ስርዓት አላት። ቤተክርስቲያን የምታደርገው ነገር ሁሉ በቀኖና ላይ የተመሰረተ ነው፣ የተለካ ነው። በይሆናል በግምት ለማሞቂያ ለማድመቂያ ለማንጸባረቂያ ወይም ደግሞ ለዓይን አምሮት ለህሊና ፍላጎት ለምኞት መፈጸሚያና ማስፈጸሚያ የምታደርገው አንዳች ነገር የላትም። እያንዳንዱ ነገር ሃይማኖታዊ ስርዓት አለው፣ ሃይማኖታዊ ልክ አለው፣ ሃይማኖታዊ ህግ አለው። ከህጉ ከስርዓቱ ባፈነገጥን ቁጥር በዓለ ጥምቀቱን ሃይማኖታዊ መሆኑ ይቀርና ወደ ምን ይቀየራል? ወደ ባህል ይቀየራል። ባህል ደግሞ ሃይማኖት አይደለም። ባህል የአንድን ሀገር ታላቅነት የምናይበት፣ ባህል የአንድን ትውልድ የአንድን ወገን የአንድን ማንነት የወገንን ማንነት የምንረዳበት ነው። ባህሉ ወጉ ስርዓቱ ባህሉ በመዳር ዙሪያ ባህሩ በማህበራዊ ዙሪያ ባህሉ በመረዳዳት ዙሪያ ወዘተርፈ በቀብሩ በሰርጉ ወዘተርፈ እያንዳንዱ ብዙ ባህል አለ። ጨዋታው ዘፈኑ በሰርጉ በታቦቱ ብዙ ነገር አለ። ያ ባህል ነው እንጂ ሃይማኖት አይባል። ሃይማኖት ደግሞ ሃይማኖት ነው ራሱን የቻለ። ልክ ውሃዎች እንደፈሩት ሁሉ እግዚአብሔርን በመፍራት በማክበር አምላክ ነህ ፈጣሪ ነህ ገዢ ነህ ካለመኖር ወደ መኖር አመተኛል ከመኖርም ደግሞ ወደ አለመኖር ዘላለማዊ ኑሮ ከዚህ ዓለም ወደ አለመኖር በወዲያኛው ዓለም ደግሞ ሞት በሌለበት ሽረት በሌለበት ማጣት በሌለበት ሁልጊዜ በክብር ወደምንኖርበት የምትወስደን አንተ ነህ ብሎ ለእግዚአብሔር መገዛት ማለት ነው። ዛሬ ግን ብዙ ነገሮች ተቀያይጠዋል። በዚሁ አጋጣሚ እንደው የአማራ ሚዲያን ላመስግን መሰለኝ ዛሬ ትንሽ እንደው በዚህ በሃይማኖት ዙሪያ ሞቅ ደመቅ አድርጎ የሚያሳይ እሱ ሆኗል። አለበለዚያ አብዛኛው ሌሎች የሉም ማለት አይደለም፣ አሉ። እንደው ስም ዝርዝራቸው ሌሎችን አንዱን ጠርቼ ሌላውን ከምተው ግን ብዙዎቹ የጭፈራ በዓል ሲያደርጉት እናያለን። እንደው የሚገርመው ደግሞ እግዚአብሔርን የሚፈራ ሰው በዓለ ጥምቀት ነው እያል በበዓለ ጥምቀቱ በባህሩ አካባቢ ዙሪያ ተገኝቶ እግዚአብሔርን ሲያመሰግኑ በማደር ፋንታ የጭፈራ ጥሪ ተደርጎ በጭፈራ ቦታ ተገኝቶ እስክስታ ሲወድሩ ማደር ሲሰክሩ ማደር ምንድን ነው? ክርስትናው እሱ ጥምቀት ነው የሚከበረው ወይስ የጥምቀት ተቃዋሚ? ቢያንስ ጠሪዎቹን እኮ ኦርቶዶክሳውያን መቅጣት እንችላለን። በእኛ በዓል በልደት በዓል በጥምቀት በዓል በትንሣኤ በዓል ጭፈራ የምትጠሩ ከሆነ ዘወትርም አናይላችሁም። የጭፈራውን ጊዜ ሌላ አድርጉት፣ የባህሉን የስርዓቱን ሌላ ጊዜ ስጡት ማለት እኮ ይቻላል። ግን እዚህ ትቶ እዚያ ሲጨፍር ያድራል። ደግሞ ወጉ አይቀርምና እንኳን ለበዓለ ጥምቀቱ አደረሰ ይላል። የት ነው ያደረ? ሌላ ቦታ። የት ነው የዋለ? ሌላ ቦታ። ምን ሲሰማ ዋለ? ምን ልበላችሁ? ዝማሬ ዳንኪራ፣ እውነትም ዳንኪራ። ተድድ ከትዳር የሚያፋታ ችግር የሚፈጥር ለዚያውም በክፍያ እኮ ነው። እዚህ ያለ ክፍያ ናና እግዚአብሔርን አመስግን፣ በረከት ተቀበል፣ ከውሃው ተማር፣ ከዮሐንስ ተማር፣ ከነቢያቱ ተማር፣ የአምላካችንን ቸርነቱን ቅመሰው፣ አድንቀው፣ ኑርበት። ቅድም ዶክተር ድረስ ባጭር ብዙ ነገር ሰብከውናል። ልብ ብለናቸው እንደሆነ ስለ ፖለቲካ አይደለም ያወሩን፣ እንደ አንድ ሰባኪ ስለ ስብከት ነው እግዚአብሔርን ያስተዋወቁን። በህይወት እንኑርበት አይደል ያሉ። መስማት ብቻ ሳይሆን በህይወት መኖር። ክርስትና በህይወት የሚኖሩት እንጂ ሰምተው እንዲሁም ምላስን አጭሆ ከንፈርን መጦ ትተውት የሚሄዱት አይደለም። ክርስትና በህይወት የሚኖሩበት። በዚህ በኖርን ቁጥር ደግሞ እነሆ እግዚአብሔር በረከቱን ይሰጠናል።
كبرون يترفرفال لجنات عشن يسألنا يهونال إرقصان منافستن يقصص لنال بقونا قرند الناس يادرقنال سلزيح كل جيزي أرثوذكساوي بعل سنة كبر مجمرة ليليتون قانون زاويرن من نامس الجنبات ليليتون سكرفادو سنة تعدمو يتراوتون بممجب يتتموتون بمعتقدات يلقون بزي بعل دمو عندنا وانا وملكت كل تلبس يالو لليلو لليلو يستنونا يليلو لبس لليلو لبس بمستات قرص لليلو قرص بمستات ردات لاتا ردات بمهون بل يلو دوية تازون اكزياري معرف لو وده سبلوم وده حاكمون بمادرس بقو بقو سرا بمسرات انجي باملاكا چن سم يمي كبرو باعلاتن بقدسانو سم يمي كبرو باعلاتن يچ فرانا يدان كرا على بلزيام دمو يمشك اقرانا يمشك اقش باعلات مادرقو يبقات لالي ارتودوكس ويتوان ربيتا كريستيان يسوى بعل يسوى بكام هنا اللبت عندان دقزي نال لن تليفجن وچنم لبادر قاتشو تملكاتو كازي بعل يوغن وچاتشن بعل سي كبر اندو كغوادا كبيت عيد اللم ياد دبابايو اغوادا بيان دان دبيت عي كرم بيان دان دبيت يانقوكو باهلون سراتون امناتون ترار قوم يستقابو ميديا وچالون دسيلال كنات عيد اللم كفات عيد اللم موانم ما اللبت كنسون مارنونيا مونم اللبت ييان دان دويمان نيوم ممنت مكبر اللبت متبك اللبت ما نمسو ودو فقدو تمرو حيمانوتون يلووت انجي تغدو ويمدمو انتا كزينيو تانسالة تبلو تقاتن دي درسبت انات ويتا كريستيان استمرا ما تاوكم زارا ايد اللم كل النت بتاوجبت دراسوا جنانا هنا كبرا كف كف بلا ببتشن النت مري ساري هنا يون بمتلبت ساعت انقسا كبتا ينن كالا درك بمتلبت ساعت انكوا اندي اينتون تران نارك كاشا استساسب عدرقو اتوكم هلوم با يمنتو تكبرون دينور تمرتو امنو فقادو امنو سنزي موني اللبتن دس بلونو كن يورتودوكساوي بقال يمزفن يابالي علومانو يورتودوكساوي بقال يقل سبوش متو اوكي ايوني علمانو የኦርቶዶክሳዊ ባዓል በለለ መልኩ እንደው ከግለሰብ እስከ ማንኛውም እስከ መንግስት ኮሚዲያ ድረስ ነው ብዙም የሚመሰገኑ ሚዲያዎች እንዳሉ ሁሉ ቢያንስ እንኳን እንደው 10% 5% ልበል የተወሰነ ሰዓት እንኳን ሸራርፎ የሚሰጡን አሉና መሰግናቸዋለን ሌላው ግን በእኛ ባዓል ሌላ ሰራ ሲሰራበት ይወላል አንድ ጊዜ በቅጥልቅ ትላለች ራስዎ ተናንተና ለምሳሌ በአማራ ሚዲያ ማላየሁም ለማለት አይደለም አብዛኛውን ለማመስገን ነው እንጂ ትናንትና ምሽት እስቲ ቆይ እንደው በዙሪያው ያለውን ቅኝት ቃኙ ጥሩ ነው የተጠየቀ ቅኝት ነበረው በጣም ደስ ይላል እዚ እንዴት ተከበረ የሚል ከዛ በኋላ አሸሸገዳም የኔ ተገባ ከዛ በኋላ እንደው ስለባሃሉ ዘፋኝ ገሌ ምን ገሌ ሌላውም ደሞ የኛም እንደው ወቅ ደመቅ ይበል ባሉም ማድመቂያ ጥሩ ነው በዛይተናል ሊደረግ የሚገባው በስርዓቱ በሰዓቱ የሁሉም ይሆንለት የማንኛውም ሰው መብት ይከበር የትምርታችንም ነው እምነታችንም ነው ግን ጥምቀትን ስናከብ ቢያንስ እንኳን ጎላ ብሎ መታየት ያለበት ባለ ጥምቀቱ መሆን አለበት ምክንያቱም ዋጋ እየከፈለ እኮ ነው መንግስትም ስንት ጸጥታ አስከባሪ ዜና ያለን በየቦታው ዛሬ ላይ ብንቆጥር በጣም በብዙም ይቆጠሩ የመንግስት ባለስልጣናት በባሉ ላይ በመገኘት ከንቲባዎች በሙሉ ማለት ይቻላል የጸጥታው ክፍል ከዳር እስከ ዳር ህይወቱን ሰጥቶ አብሮ በረደኝ ደከመኝ ሳይል የሌላ እምነት እንኳን ተከታይ ሆኖ ይህንን እምነታችንን ለመጠበቅ ለማስጠበቅ አብሮ ሲሰራ ነው የሚያደርግ ይሄ ያስመሰግናል እግዚአብሔር ይስጥልንም ትላለች ቤተክርስቲያን ከክፉ ይሰውራችሁም ብላ በእግዚአብሔር ስም ትባረካለች ምክንያቱም ትልቁን ስራ እየሰሩልን ስለሆነ ين يال واغا يكفله يال ميدياو دمو فكرن يمستمربت بندي عينت كن زفنو ليلاو ليلاو طاطاو مداراتو اسكستاو زمناويو چفراو ليلاو ليلاو يبايد قوانقاو ليلاو مالت يبايد سرالو قوانقاون سر قوانقاون ايدلن ليتيبياان ما يسمعما بزو نغر عل يانن كما ساييت يلك ይህ የሚያገናኝ የሚያዛምድ ፍቅርን የሚሰጥ አንድነትን የሚሰጥ የሚያስተሳስር የሚያረዳዳ
እንኳን አደረሳችሁ የሚያባብልም ሙስሊሙ ክርስቲያኑን ክርስቲያኑ ሙስሊሙን እንኳን አደረሳችሁ እንባባላለን አይደለም በመይመኑ ደረጃ በእኛ ደረጃ እንኳን አደረሰ ብለው ትናንትና ሸክ ልከውልኛል መልእክት ደውለውልኛል ደስ ይላል እኔም እንደዛ አደርጋለሁ ምክንያቱም እንኳን አደረሳችሁ መከባበርንና ፍቅርን ነው የሚያሳይ በእንዲህ አይነት ማስተማሪያ መሆን ይገባል እንጂ ከዚህ ውጭ የሚሆነው ነገር በነተዋው ነው ከዚህ በተረፈ ኦርቶዶክሳውያን በሙሉ የቅድስት ቤተክርስቲያን ስርዓት ይጠበቅ አላስፈላጊ ማስጌጫ ያደረግን የምንጠቀምባቸው ነገሮች ሁሉ የኛን ቤተክርስቲያን አይገልጡም የኛን ቤተክርስቲያን የሚገልጠው መስቀሉ ጃንጥላው ታቦተ ህጉ ልብሰ ተክህኖ ከነመጎናጸፊያው ከበሮ ጸናጽሉ ይህን የመሳሰሉት ነገሮች ናቸው አሁን ግን ብዙ ደባል ነገሮች ገብተዋል ብዙ ደባል ነገሮች እነዚህ ደባል ነገሮች ደግሞ የኛን ማንነት ማሳጣታቸው አንሶ ብዙ ነገሮችን እያሳጡን ቀኖናችንን እያፈረሱ እየናዱ መሆኑም ቀርቶ ግጭት ፈጣሪዎችም ሆነዋል ስለዚህ ከግጭት ፈጣሪ ነገር ራሳችንን ቆጥበን ልናሳየው የሚገባን የራሳችን የሆነ ብዙ ነገር ስላለን የራሳችንን ይዘን እንውጣ የራሳችንን እናሳይ በተንቀሳቃሽ አብሮ ከታወቱ ጋራ የሚሄድ አንዳንድ ጊዜ የሌለ ነገር ሲፈጠር ያለው መስጊድ ላይ ሂዶ መስቀል በር ላይ መትከል ምን አመጣው የነገር መጫር ካልሆነ በስተቀር መስጊድ ፊት ለፊት ሂዶ መስቀል መትከል ድንኳን አይነት ነገር ማውተርተር ምን አመጣው ያ ቀለም እንደው ራሱ ህብሩን ብናየው ብንቆጥረው የማንን ይመስላል አንዳንድ ጊዜ ሳናየው የሰዶማውያኑን ባንዲራ በቤታችን ብቅ ብቅ እያለ ነው መልኩን እየቀየረ አንዳንዱም ሳያውቅ ጃንጥላ ብሎ ይገዛዋል አላውቅም ይሄ ገበሩን በደንብ ማየት ይጠይቃል ከወያ ያለውን ነው የሚያየው ሰው ከውስጥ ያለው ሰው የማን ነው ከምን የመጣ ነው ሰሪዎችም ተጠብበው ተጨንቀው ከቤተ ክርስቲያን ጋር የቤተ ክርስቲያን ነዋይ መሆኑን አረጋግጠው መስራት አለባቸው እንጂ ያገኘነውን ሁሉ ስለምንገዛቸው አልፎ ተርፎ ማሞቂያ ማድመቂያ ስላደረግነው ብዙ ጉዳት እያመጣብን ነው ከዚህ ውጭ ኦርቶዶክሳውያን በሙሉ ሌላው የሚያስመሰግነው ታዛዥነቱ ቅንነቱ አሁን ካየውበት ጊዜ ጀምሮ በጣም በጣም ማደንቅበት ብዙ ነገር አለኝ አሁንም ለእግዚአብሔር እንገዛ እግዚአብሔርን እንፍራው ከዋዎች እንማር ወደ እግዚአብሔር እንቅረብ ለእግዚአብሔር እልል እንበልለት ምንጊዜም ቢሆን ቤተ ክርስቲያናችን ከፍ እንድትል አንድ ድምፅ እንሁን አንድ ድምፅ ልብ አድርጉ እልልታ እንኳ የሚያምረው የተወሰኑ ሰዎች እልል ሲሉ ብቻ ነው ጭብጨባው የተወሰኑ ሲሉ አሁን በቃ እስኪ በአንድ ላይ እልል በሉና ይዩት አዎ የእናንተን ድምፅ ተቀብሎ ዛፍ ሁሉ አብሮ ነው እልል ያለ በአንድ ላይ እስኪ ሞቅ ያለን ጭብጨባ አጨብጭቡ ድምቀቱን አያችሁ በዚህ በኩል ያላችሁት ብቻ አጨብጭቡ እስኪ በቀኝ በኩል እሺ በግራ በኩል ያላችሁ ደግሞ አጨብጭቡ በአንድ ላይ እንደገና ከልሱት እስኪ እኩል ነው የምንሰማው እኩል አይደለም አይደለም ባነስን ቁጥር እናንሳለን በአንድ ድምፅ ስንመራ በአንድ ላይ ስንጓዝ እነሆ ኃይል አለን ጉልበት አለን ለዚያውም ያረግ ያንቀጥቅጥ በድምፅ ብቻ ብዙም እናስተምርበት ቤተ ክርስቲያን የመፈራት ግርማ ያላት ናት ሁሉም እየናቃት ያለ ሁሉም እንደፈለገ መለማመጃ እያደረጋት ያለ ለምንድን ነው ብለን ብንጠይቅ ስለሚነጣጥሉን በባይታው ያድርገው ይነጣጥሉናል በሰባካያን አድረው ይነጣጥሉናል በእኛ በአባቶች አድረው ይነጣጥሉናል አንዱን ትልቅ አንዱን ትንሽ እያደረጉ አንዱን ደፋር ሌላውን ፈሪ አንዱን የእግዚአብሔር ቅርብ ሌላውን ከእግዚአብሔር የራቀ አንዱን ፖለቲከኛ ሌላውን ሃይማኖተኛ ይሄ የመለያያ ስልትን እንንቀፈው እናውግዘው በምንም ይሁን በምን የሚለያየን ነገር ካለ አንድ ላይ ሰብሰብ ብለን ቁጭ ብለን ልዩነት ያመጣውን መምከር መዝከር ማስተማር የእያንዳንዳችን ድርሻ ሆኖ አባቶቻችን ከገጠር እስከ ከተማ ያውም ለዘመናት ስንት ተሻግሮት ስንትና ስንት ሂዶ ነው ነገሩ የሚሰማ እኛ ግን ቁጭ ብለን
كنيا غارا سنت تكافئ وتشالو هم بعلم زوري عليه بحر دار لا ينن بعلم ياكلوا علو باكل وايجنيو بغرس جا وايجنيو بغر لبنا بهلنا زي ما تون كنيا غارا ياكلوا علو زمانو ينن سلفة ترى سلازي باندونن بيتا كريستيانن انت بكات يا بيتا كريستيانن دمس النسمة يا بيتا كريستيان دمس سرات يجزان سنات أفاماري وچوه النو دمو نجارون أسبلاتشو بسنة سراتو بغو انما كاكر كزي بيتا الرفا يا بيتا كريستيان يا اگر قراتنات اونم سلام بيتن يوم ما قطعان دي سفل بيتن يوم ما كبابي سلام دينور لسلام نتغا تلاچان نتلا فكرن ناوج سلامن نسمك كلنم بفكراتشن لمجزات راساتشنن نازجاج كزيوج بزي بعلت امكتن دناكبر امنا تبابن بر تاچامنا تبابن برج زندرو بونت دكتور درسنا يسرا والدروچن بمولو كتما استدادرون كالب موك كدمك قادرگاتشو امسكنون عالم موكا ميشونات عندان ديكزي مريت ستون سنل انشي لبتالن سيساتون دمو مسغانا يانسال منا متاوين مسغانا امقال لسر راسو لال سر رامكو سمسجن سال سارا كتمسجن كبسارا يبلت امسجن عالو بلو كترو يسارال انزي كن سارتونو يمي داسس يمي تشبت نگر آسا يتونو اندونا تكونا لما بتاچن نعم مدوالا نلم انتا يكالن ان سمدمو بارلو سايون يمي قبان ما بتاچن ان يادر رقلنو اكزاور اننا مسجنو عالن اكزاور يباركاتشو بلواتشو منالوات زيالا چوالا ياتشو يونال لزمنات تكمتن باردار لاي تكمتن بات انا فرت لاي هنن انا لاي هنن اباين يزن بكوريكو واكترن باتككلم كتراهو يتترقوبة ازياكو يمسلاي نبر من ناكبرو حق عاد اكزاير هنوغن زندرو كلايس كتاج منغست تنابو يكتما استرادرو بدن بادرغو عطنتو عويتو تاجنن تقبلو انا دار لاي عرباشي كارميتر يتسطنن عيتا چوال ازي عباي دار لاي يتسطنن ماسفافة حيام مستشي عيتا چوتا يهنو ايه دمون دي سندن لهاي مانو تو بچا سطن عدل لما من نلا چو كنيا يتشال النسو سلم يو قطنجي كتما چونم يغن ابنو طبعا داريونم يمقبونو مكنياتم ورطوكساو يوانو عايد اللم بيتن يوم مالن يالل توريستو نجو ودو يتيب ياسمت عمل لما يتنلال باتم قطنو عادل مقودم قم مننايو ينجاينات مننايو دياسپوراون بمولو مننايو تولد يتيب يوانون بمولو بزروت يميقنيوتون من ملكتاتوكو باتم كاتو بلوداتو باتم سايو بمسكالونو سلازي يراسا چونم سرا يسرو سلوانا بمستوال بيتا كريستيانيتون بمكبر لراسا چونم سرا دمو كبيتا كريستيانيتو غار عبرو بمسرات بعد الرقوت نگر اونم يمجر رشا مسكنوات چو كذبه ترفا كل كزيم بيتا كريستيانات چن لسرا ما بنتنات انتاك امباتيهن ليو ليو زواتن بمتكل بلانون بميقبا النسونو ياماكرن لكا تمام وبات يميوان زملو مكبل وطا باتر كزيوالا يكوشاشا يمنامن ماترا كميا عفنشا يمياسيز نگر ليلا مازا يميامت امون يلبتم يتسات النگر هلو الواب الواب يميشت تطانتان يميشت هلقزيم يدكمي يميارفبت يتشجر كايمرو غار يايمرو چگر يگتمو ايمرون ميانسبت كاگزاوير غار مينناگاگربت مانم يمنتو تكتا ايدلم بليو ليو منت يالله هولو مثالي ادرگو يميتتكمبت لمن گبا انلوم لمن گبا مانلبت نانا دس يبل ازي بلن بفكر من يازبت انديون اطبقن مسرات አለብን لميقتلو امت طانادار يهنن ابايدار يالوتن
የጥምቀት ቦታዎቻችንን ግራና ቀኝ ኮሚቴዎችን አዋቅረን ለየት ያለ መድረክ ለየት ያለ ስራ እንሰራለን። አሁን ፊት ለፊት ነው የምናየው። ነገር ባይን ይገባል ነው። ስኮዲያኛው ባይ በጣም ደስ ይለኝ ነበር። ብዙ ምስጢርም ባናገረኝ ነበር። እና እግዚአብሔር አሁንም እንግዲህ ወደደውን ያናገር። ስለዚህ ተደባብቀን ያለነው በግልጽ መነጋገር በግልጽ ፊት ለፊት መታየት ግድ ይላል። በሆነው ነገር ሁሉ ከልብ እናመሰግናለን። ትናንትና በከተራው ባህላችን ደስ በሚል መልኩ ታወተጉን ወይም ታወታተጉን አክብረን በየቦታው በሰላም ገብተናል። በትናንትና ዕለት በየትኛውም ማቅጣጫ ያው ተላላኪነት እንደ ኃላፊነት ከባድ የለም አይደል? እንዴት ነፃነት ነው? እቺ ባህር ዳርማ ለካ የረፍት ቦታ ነበረች። አሁን ያለውበት ገርል ጸሎታችሁ ይርዳኝ እንጂ ከባድ ነው። የውስጥም የውጭም በጣም ትልቅ ጸሎት የሚያስፈልገው ነው። እና አንቀልፈ ስለማያሲዝ እዚህ እንዴት ሆነ እዚህ እንዴት ሆነ እዚህ እንዴት ሆነ ስደውል ነበረ። ግማሹን ሌሊት የሰማሁት በጣም ደስ የሚል ነው። በሁሉም አቅጣጫ እጅግ ደስ በሚያሰኝ መልኩ በዓል ተከብሯል። እንግዲህ ሌላውን ያው እንደ ፖሊስ ደግሞ ዛሬም ነገም ሌላውን ሲጠቃለል የምንሰማው ይሆናል። በእኔ ማጣሪያ በእኔ በሰማሁት የትናንትና ዕለት በጣም ግሩምና ድንቅ ሆኖ አልፏል። ዛሬም ራሳቸው ክርስቲያኖች በሙሉ ከጸጥታ ክፍሉ ጋር እጅና ጓንት በመሆን ራሳችሁ አይን አምባ ሆናችሁ እንደ ንስር የራቀውን አቅርባችሁ በማየት መጠቅ ብላችሁ ጠለቅ ብላችሁ በማየት ለሚመለከተው የሕግ ክፍል በመጠቆም የሰላምና የፍቅር በዓል እንዲሆን ተግተን መስራት ከዝማሬ ጋራ ከልልታ ጋራ ከእያንዳንዳችን ይጠበቃል። ርዕዩ ከመ ያትሕ እግዚኦ። አቤቱ ውሃዎች አዩህ፣ ፈሩ፣ ሸሹ፣ አምላክነትን መሰከሩ፣ አደነቁ ነው። ስለዚህ ምስክርነታቸውን ውሃዎች ከሰጡ እኛም ደግሞ ባሪያውና በምሳሌው የተፈጠርነው የደም ዋጋ የተከፈለልን ልጅነት የተሰጠን ደግሞ የበለጠ ልንወደው ልናከብረው ልንፈራው ልናመልከው ይገባናል። ስለ ሁሉም ነገር እግዚአብሔር ቅዱስ ፈቃዱ ይሆንልን። የካቲት 17